የአሜሪካ የደህንነት ቢሮ አንድ የኢትዮጵያ አየር መንገድ ሰራተኛ የነበረች የበረራ አስተናጋጅን ከሀገሩ እንዳባረረ ተገለጸ። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም አዳዲስ ጉዳዮችን ለመከታተል እንዲሁም እኛን በተመለከተ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ኢትዮ ዜና በየለቱ አዳዲስ ጉዳዮችን ለእናንተ ያቀርባል። ከዛ በተጨማሪም የሚያወያዩ ሀሳቦችንም እንደዚሁ ወደ እናንተ የሚያመጣ ይሆናል። ብቻ ከእናንተ የሚጠበቀው ከእኛ ጋር ቆይታ ማድረግ ብቻ ነው። ዕለተ አርብ ግንቦት 2/2011 ዓ.ም የአሜሪካ የደህንነት ቢሮ አንድ የኢትዮጵያ አየር መንገድ ሰራተኛ የነበረች የበረራ አስተናጋጅ ወይም ሆስተስን ከሀገሩ እንዳባረረ ወይም ዲፖርት ማድረጉ ተገልጿል። የአሶሲየትድ ፕሬስ ጋዜጠኛው ኤልያስ መሰረት እንደዘገበው መሰረት ግደይ የተባለችው የኢትዮጵያ አየር መንገድ ሰራተኛ ወደ ሀገሯ እንድትመለስ ግዳጅ ውስጥ የገባችው የዛሬ ሳምንት ገደማ ሚያዝያ 24 ወይም ሜይ 2 እንደነበር መረጃዎች ያሳያሉ። አየር መንገዱ ለሰራተኞቹ በለጠፈው ደብዳቤ የስራ ገበታቸው ላይ ሆነው ወደ ሌሎች ሀገራት ሲጓዙ በዚያው የሚጠፉ ሰራተኞች ድርጅቱን ዋጋ እያስከፈሉት እንደሚገኙ ገልጿል። በተለይም ደግሞ በዋናነት የበረራ አስተናጋጆች በስራ ገበታቸው ላይ ሆነው በየአገራቱ እንደሚመላለሱ ይታወቃል እና በዛ አጋጣሚ በሚያርፉባቸው የተለያዩ አየር መንገዶች እየጠፉ ወደ ተለያዩ ሀገራት የሚሄዱበት አጋጣሚ በመጠኑም ቢሆን እንዳለ ተገልጿል እና ከዚሁ ጋር በተገናኘም አየር መንገዱን ዋጋ እያስከፈሉት እንደሆነ እና ችግር ውስጥ እየከተቱት እንደሆነ ከዚሁ ጋር ተያይዞ ተገልጿል። በኋላ ግን ትዕግስቱ እንደተሟጠጠ የገለጸው የኢትዮጵያ አየር መንገድ ከዚህ ቀደምም ሁለት የበረራ አስተናጋጆች ወደ ጣሊያንና ጀርመን በመጥፋታቸው ለከፍተኛ እንግልትና ችግር እንደተዳረጉ ጠቁሞ የካሳ ክስ እንደተጀመረ ጨምሮ አስታውቋል ማለት ነው። በተለይም የነዚህ የጣሊያንና ጀርመን ላይ የጠፉትን በተመለከተ የካሳ ክስ መቅረቡ በቀጣይ ሌሎችን ያስተምራልም እንደዚሁ ተብሎ እንደሚታመን የአየር መንገዱ ምንጮች ጠቁሟል። የኢትዮጵያ አየር መንገድ ቀደም ብሎ የካቲት 27 በጻፈው ማሳሰቢያ አንዳንድ የበረራ አስተናጋጆች የበረራ ደህንነትን ለአደጋ አጋልጠው በመጥፋታቸው ድርጅቱን ለቅጣት ከመዳረግ ባሻገር ራሳቸውን ለተለያዩ እንግልት እንደዳረጉ ገልጾ ነበረ። በጉዳዩ ዙሪያ እንግዲህ አስተያየታቸውን የተጠየቁት የአየር መንገዱ የኮሚኒኬሽን ኃላፊ አቶ አስራት በጋሻው በተለይም ቀደም ብላ ስሟ በተጠቀሰችው እና ከአሜሪካ ዲፖርት ስለተደረገችው መሰረት ግደይ ዝርዝር መረጃ ሰጥተዋል። የመሰረት ግደይ ጉዳይ እንግዲህ በተለይም ደግሞ ወደ አሜሪካ ጉዞ ሲያደርግ የነበረው አውሮፕላን የበረራ አስተናጋጅነት ኃላፊነቷን ስትወጣ የነበረች ነገር ግን አየር መንገዱ አንድ አየር መንገድ ውስጥ ካረፈ በኋላ አውሮፕላኑ በዛው የጠፋች እንደሆነ ተጠቅሷል ማለት ነው። የኮሚኒኬሽን ኃላፊው አቶ አስራት በጋሻው እንደገለጹት የአሜሪካ መንግስት ሰራተኛዋን ህገወጥ ነሽ ብሎና በስራ ላይ እያለሽ ነው የጠፋሽ በሚል ምክንያት ወደ ሀገሯ መልሶታል። ሰራተኛዋ በወቅቱ ቪዛ አልነበራትም፣ በዛ ላይ ደግሞ ወደ ካናዳ ልታቋረጥ ስትል ነበር የያዟት ሲሉ ተናግረዋል ማለት ነው። የኮሚኒኬሽን ኃላፊው አቶ አስራት አክለውም የእርሷን ጉዳይ የተለየ የሚያደርገው የበረራ አስተናጋጅነት ስራዋን እየሰራች ነው እዛው ጥላው የጠፋችው ወይም ዲፌክት ያደረገችው ሲሉ ተናግረዋል። ይህ ደግሞ ለመዝናናት ተብሎ ተሂዶ ከሚደረገው መጥፋት እጅጉን የተለየ ነው። ይህ ለድርጅቱም የበረራ ደህንነት አደጋ ላይ የሚጥል ነው። ስለዚህ ለተወሰደው እርምጃ በስራ ላይ ተሆኖ ሊደረግ የማይችል ነው። ምናልባትም በሌላ አጋጣሚ ወደዛ የመጥፋትና በስራ ላይ ሆኖ መጥፋት ሁለት የተለያዩ ነገሮች ናቸው። በተለይም ደግሞ በስራ ላይ ሆኖ በአየር መንገዶች ላይ ሆኖ መጥፋት
ከህግ አንጻርም እጅጉን የሚያስጠይቅ በመሆኑ ትክክለኛ ስራ አልሰራችም፣ ያው በሰራችውም ስራ ልክ እንግዲህ ዋጋ ከፍላለች ሲሉ ተናግረዋል። የበረራ አስተናጋጇ በሀገር ላይ ብቻ ሳይሆን በድርጅቱም ላይ ክህደት እንዲሁም ጉዳት መፈጸሟ ትክክለኛ ቅጣት ለመቀበሏ ምክንያት እንደሆነ የኮሚኒኬሽን ኃላፊው ገልጸዋል። በነገራችን ላይ የኮሚኒኬሽን ኃላፊው እንዳስረዱት ከሆነ ከእሷ ቀደም ብሎም እንግዲህ በጣሊያንና ጀርመን የጠፉ የበረራ አስተናጋጆች አሉ። እነሱንም በሚመለከት የሕግ የያዘው ጉዳይ ስለሆነ ተጨማሪ ማብራሪያ የተሰጠበት አልሆነም ማለት ነው። መሰረት ግደይ እንግዲህ የኢትዮጵያ አየር መንገድ ወደ ዩናይትድ ስቴትስ የተለመደ በረራውን ባደረገበት ወቅት የስራ ገበታ ላይ የነበረች ሲሆን ባልታወቀ መንገድ አውሮፕላኑ ካረፈበት አየር መንገድ እንደጠፋችና አየር መንገዱም የስራ ገበቷን ጥላ በመጥፋቷ መጠነኛ መስተጓጎል እንደገጠማት እዚሁ ላይ ተገልጿል። በተለይም ደግሞ አንድ አየር መንገድ ለስራ ወደ አንድ ሀገር ተጉዞ በአንድ አየር መንገድ በሚያርፍበት ወቅት እንግዲህ የአንድ የበረራ አስተናጋጅ ከሁሉም ተነጥሎ በሚጠፋበት ጊዜ የት ገባ የሚለው ነገር እና በቀጣይ ሌላ በረራ ለማድረግ በሚደረገው ሂደትም መስተጓጎል መፍጠሩ የማይቀርና ግልጽ ጉዳይ ነው። ይሄ ጉዳይ ነው እንግዲህ በኢትዮጵያ አየር መንገድም ላይ ያጋጠመው ማለት ነው። በተለይም የመስተጓጎሉ ሂደት ለአንድ ሰው ሲባል የአጠቃላይ የድርጅቱን ስምም እንደዚሁ የሚያጎድፍ መሆኑ፣ ከዛ በተጨማሪም ድርጅቱ ለረጅም ዓመታት የገነባውን መልካም ስምና በዓለም አቀፍ ደረጃ ያለውን ተቀባይነትም እንደዚሁ ጥያቄ ውስጥ ከሚከቱ አጋጣሚዎች አንዱ ስለመሆኑ ምንም አይነት ጥያቄ የለውም እና ምናልባትም የኢትዮጵያ አየር መንገድ ከዚሁ ጋር ተያይዞ በቀጣይ ተጨማሪ እርምጃዎችን ይወስዳል፣ በተለይም በበረራ አስተናጋጆች ዙሪያ ጥንቃቄ ያደርጋል ተብሎ ይጠበቃል። ከዚያ በኋላ እንግዲህ የአየር መንገዱ ኃላፊዎች ክፍተቱን ሞልተው ስራቸውን ከቀጠሉበት አጋጣሚ በኋላ የጠፋችውን ሰራተኛቸውን በተመለከተ ለሚመለከታቸው አካላት ሪፖርት ማድረጋቸው ተነግሮ ነበረ። በተለይም በጠፋችበት ዩናይትድ ስቴትስ የሚገኙ የጸጥታ አካላት የጉዳዩን አሳሳቢነት በተመለከተ እንዲረዱ ተደርገው በቀጣይ አስፈላጊው እርምጃ እንዲወስዱ በቀረበው ሪፖርት መሰረት የበረራ አስተናጋጇን ለረጅም ጊዜ ባለችበት ሲያፈላልጉ ቆይተው እንደነበር ተገልጿል። በነገራችን ላይ እዚሁ ላይ የሚጠፉት የበረራ አስተናጋጆች በራሱ ኢትዮጵያ አየር መንገድም እንደገለጸው በኢትዮጵያ አየር መንገድ ላይ ከሚፈጠረው ችግር በተጓዳኝ እነሱም እጃቸው ላይ ቪዛ ባለመኖሩ በርካታ መስተጓጎል ይደርስባቸዋል። የት መሄድ እንዳለባቸው፣ የት ማረፊያ ሊኖራቸው እንደሚገባም እንደዚሁ የማያውቁበት አጋጣሚ ሊኖር ስለሚችል በተለይም ደግሞ ያው የሚሄዱበት ሀገር እዛ ሀገር ላይ ለመቆየት ካላቸው ፍላጎት በመነጨ እንጂ በቀጣይ ምን ሊገጥማቸው እንደሚችል ካለማወቃቸው ጋር በተገናኘ ብዙ አይነት ችግሮች ሊያስተናግዱ ስለሚችሉ በእነሱም በኩል በርካታ ጥንቃቄዎች ሊደረጉ እንደሚገባ ከዚሁ ጉዳይ ጋር ተያያዘ ተገልጿል ማለት ነው። እንግዲህ የበረራ አስተናጋጇ በዩናይትድ ስቴትስ ከጠፋች በኋላ ቀደም ብለን የጠቀስናት መሰረት ግደይ ማለት ነው፣ በመጨረሻ እንግዲህ ከአሜሪካ ወደ ካናዳ ህጋዊ ባልሆነ መልኩ ለመሸጋገር ጥረት ስታደርግና ሁለተኛ ጥፋት ስትፈጽም በመያዟ ያለምንም ቅድመ ሁናቴ ወደ ሀገሯ ዲፖርት እንድትደረግ የአሜሪካ የጸጥታ ኃላፊዎች በተለይም ደግሞ የደህንነቱ ቢሮ ውሳኔ እንዳሳለፈ የኢትዮጵያ አየር መንገድ ገልጿል ማለት ነው። ከዚሁ ጋር በተያያዘ ወደ ጣሊያንና ጀርመን በጠፉት ሁለት የበረራ አስተናጋጆች ዙሪያ የኢትዮጵያ አየር መንገድ ዝርዝር መረጃ አልሰጠም፣ በተለይም ጉዳዩ በሕግ ከመያዙ አኳያ ማለት ነው። በቀጣይ ግን እንደዚህ አይነት አጋጣሚዎች እንዳይፈጠሩ አስፈላጊውን ቅድመ ጥንቃቄ እንደሚያደርግና የተወሰደው እርምጃም ሌሎች ሰራተኞችን ያስተምራል፣ እንዲሁም ደግሞ ሀገርን መክዳት ብቻ ሳይሆን ለድርጅቱም ተቆርቋሪነት ማሳየት ይኖርባቸዋል ከግል ጥቅም ባለፈ ማለት ነው። ስለዚህ የኢትዮጵያ አየር መንገድ ሰራተኛ የነበረችው መሰረት ግደይ
ከዩናይትድ ስቴትስ ከጠፋችበት ማለት ነው ዲፖርት ተደርጋ ወደ ሀገሯ እንድትመለስ ተደርጋለች የሚለው የዜናችን መቋጫ ነው። ኢትዮ ዜናን እያደመጣችሁ ትገኛላችሁ። ኢትዮ ዜና ከእናንተ ጋር በየለቱ ከአዳዲስ መረጃዎች ጋር ቆይታ ያደርጋል። ከእናንተ የሚጠው ኢትዮ ዜናን ሰብስክራይብ ማድረግ እንዲሁም ደግሞ አስፈላጊ ሲሆን አስተያየቶቻችሁን መስጠትም ትችላላችሁ። ላይክም በማድረግ ከኢትዮ ዜና ጋር እንድትቆዩና እንድትዝናኑ እንዲሁም አዳዲስ መረጃዎች እንድታገኙ እንጋብዛለን። Thank you.